በሰሜኑ የኢትዮጵያ ክፍለ ተከስተውን ግጭት ተከትሎ ነፍጥ አንገባው የማይታገሉ ዜጎች በየተሰማሩበት የሥራ መስክ ከመንግስዮን በላይ ጠንክረው ሊሰሩ ብሎም ደግሞ የሰባዊ እርዳታ የሚያሻቸው ወገኖችን ሊደግፉ ይገባል ተብሏል። የሲባል የሰማነው ዛሬ ከአዲስ አበባ ከተማ አስተዳደር የተለያዩ ክፍለ ከተማዎች የተውጣጡ 363 የሥራ ኃላፊዎች ወደ ጦር ግንባር ለማምራትና በትጥቅ ትግሉ ለመሳተፍ ሽኝት ሲደረግላቸው ነው። በሽኝት መርሃ ግብሩ ላይ የተገኘው አቤል አበበ ከዘማቾቹ ውስጥ ጥቂቶቹን አነጋግሮ ተከታዩን ጥንቅር አስተናድቷል። እንከታተለው። ሽፈራው ታደሰ ባላለው ከቂርቆስ ክፍለ ከተማ ወረዳ 9 ወጣቶችና በጎፍቃር ጽፈት ቤት ማስተባበሪያ ጽፈት ቤት ኃላፊ ነኝ። እኔ ልጆች አሉኝ፣ ሚስት አለኝ፣ ቤተሰብ አለኝ፣ እናት አባት አለኝ። ስለዚህ እኔ አገሬን ማስተበክ ሲችል ነው የነሱን ደነት መጠበቀው እንጂ ልክ ክልል ላይ እንዳየ ነው በቤታቸው ተሄዶ የሚገደሉበት ሁኔታ ላይ ነው ያለው። ስለዚህ የኔ አንድ እንደ ኢትዮጵያዊነት ኢትዮጵያን የመጠበቅ ግዴታ አለብኝ። ስለዚህ ለዛ ነው እኔም ወደዚህ ተነሳስቼ የመጣሁት ማለት ነው። ስሜ ካሳውን ይርጉ ባላለው የመጣው ታቃቂ ቃልቲ ክፍለ ከተማ ወረዳ 8 ፓርቲ ሚዲያና ገብስ ግብረ መርሳ ኃላፊ ነኝ። ወደ ህልውና ዘመቻው ለመቀላቀል ይወሰን ነው እኔና ጓደኞቼ። አንደኛ እንደ ሀገር የገጠመንን ፈተና እኛ የማንጠብቃት ሀገር እኛ የማንሞትላት ሀገር ልትኖረን አይገባም ነው። በሁለተኛ ደረጃ ይሄ ጽንፈኛ የሆነ ኃይል ከቤተሰቦቻችን ካለያየን 3 ወር 4 ወር ሆኖታል። ሞገስ አያሌው ባላለው ካራዳ ክፍለ ከተማ ወረዳ 5 የባህልና ኪነ ጥበብ ጽፈት ቤት ኃላፊ ነኝ። አራዳ ክፍለ ከተማ ላይ ብዙ ጊዜ ኖር ያለው ከ8 ዓመት በላይ ትዳር አለኝ፣ ልጅ አለኝ። ነገር ግን አሁን አገራችን ያለችበት ነባራዊ ሁኔታ ይታወቃል። የህልውና ዘመቻ ላይ ነው ያለችው። በተደራጀ መንገድ ሁላችንም ኃላፊነት አለብን። ይህንን ኃላፊነት ከፊት ሆነን ህዝብ መርተን አገራችን ወደ ተሻለ እንቅስቃሴ እንድትመለስ ሰላሟ የተጠበቀ በሌሎች አገሮችም ታፍራና ተከብራ እንድትኖር እኛም በደረስንበት በሚሰጠኝ ግዳጅም መንግስት በሚያወርዳቸው አቅጣጫዎችም መመሪያና አሰራር ተከትዬ ለመስራትና ለማገዝ ለሀገሬ ለመውደቅ ነው። ሌላ ምንም እንትን የለውም፣ ሌላ ትርጉም የለውም። ከታሪካዊው አበበ ቢቅላ ስታዲዮም ዓለም ላይ የኢትዮጵያን ባንዲራ ከፍ ካደረገው ጀግና መታሰቢያ ስታዲዮም የምንሸኛችሁ እናንተ ወጣቶች በድል እንደምትመለሱ እናምናለን። ሁሉም ሰው ባለ አቅም አገሩን የመጠበቅና ይህንን ነገር የማድረግ ግዴታ አለበት። በተቻለ አቅም ደግሞ ቢያንስ የሚያስፈልግ ቁሶችን የእህሎችን ምግቦችንም ሰብስቦ ለዛ ክልል ተደራሽ እና ወገኝትነቱን ቢያደርስና አካባቢውን ቢጠብቅ መልካም ነው የሚል ያሰባል። ጦርነቱ ችግር ብቻ አይደለም፣ የኢኮኖሚም ችግር እየገጠመ ነው። ኢንዱስትሪዎቻችን እየወደሙ ነው። ሰው እንደፈለገ ተንቀሳቅሶ መስራት እየቻለ አይደለም። በጣም በርካታ እናቶቻችን እህቶቻችን ተፈናቅለውብናል። እነኚህም ሁሉ መመገብ ያስፈልጋል፣ መልሶ ማቋቋም ያስፈልጋል። በተለይ ምቹ አካባቢ ላይ ያለን ከተማ ውስጥ አካባቢ ላይ የምንኖር እንደ አዲስ አበባና ከአዲስ አበባም ለየት ያለው አካባቢ ጦርነቱ ወደ ሌለበት አካባቢ ያለ እያንዳንዱ ኢትዮጵያዊ ነኝ የሚል ሁሉ እንኳን አይደለም ኢትዮጵያዊ ነኝ የሚል የሰው ዘር የሆነ ሁሉ ይሄንን መጥፎ ድርጊት ለማስወገድና ህዝባችን በኢኮኖሚም ጭምር እንዳይጎዳብን ማገዝ አለበት፣ የበኩሉን ማድረግ አለበት። ሁላችንም አካባቢያችንን በመጠበቅ የአካባቢያችን ፖሊስ፣ የአካባቢያችን ዘብ፣ የአካባቢያችን መከላከያ ሰራዊት ሆነን አካባቢያችንን በመጠበቅ በኩልም በተደራጀ መንገድ ወደታች ያወረድነውን መመሪያ በማክበር ሌት ተቀን ስሩ። እንዳትደክሙ፣ እንዳትዝሉ። አይቻልም በዚህ ሰዓት መድከም። አንገትሽ ራስሽ ችሎል የውና ስርሞት ይምጣና